ሰላም ሰላም፣ ጤና ይስጥልኝ የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ሰላም መጣችሁ። አብራችሁን ለነበራችሁ ሁሉ ከልብ ከልብ እናመሰግናለን። ዛሬ ለየት ባለ በአዲስ ቪዲዮ ነው የመጣሁት። ዛሬ አንድ ስጦታ መጥቶልኛልና ከእናንተ ጋር ሼር እናደርጋለን ማለት ነው እና እሱን ደግሞ አሳያችኋለሁ። እስከዛ ድረስ አብራችሁን ለቆያችሁ ከልብ ከልብ አመሰግናለሁ። አስተያየታችሁን ለምትሰጡኝ ሁሉ በጣም ነው የማመሰግነው። አሁን ምን እንደመጣልኝ እንግዲህ አብረን የምናየው ይሆናል። አብራችሁን ቆዩ። ስለዚህ ዛሬ የመጣልኝ እንደምታዩት ቴዲ ብሌክ በጣም ቆንጆ የሆነ ቦርሳ ነው። ከፍቼ አላየሁትም። ስለዚህ ከእናንተ ጋር ነው ከፍቼ የማየው ማለት ነው። ስለዚህ ከፍተን እናየዋለን ማለት ነው። ሲመጣ ባክሱ እንደዚህ ነው የሚመጣው። እንደምታዩት በጣም ነው የሚያምረው እና በጣም አፎርዴብል የሆነ ሌክዥሪ ባግ ነው። ስለዚህ ስንከፍተው ደግሞ እንደዚህ በምታዩት መልኩ በጣም ነው የሚያምረው። እቃው ራሱ ካርቶኑ የምትጥሉት አይመስለኝም። ስለዚህ ስትከፍቱት ደግሞ በሚገርም ሁኔታ ነው የሚታሸገው። እንደምታዩት በሚያምር ሁኔታ ታሽጎ ነው የሚመጣው። እና ቦርሳው ደግሞ ታሽጎ የሚመጣበት የራሱ የሆነ ቦርሳ አለው። አያችሁ፣ ሁኔ ልስላሴው ይሄ ራሱ በጣም ነው የሚለሰልሰው። የሚገርማችሁ ነገር ቦርሳው አዋራ ምናምን እንዳይጠጣባችሁ ስታስቀምጡት በዚህ ውስጥ አድርጋችሁ ታስቀምጡታላችሁ ማለት ነው። እንደምታዩት ቴዲ ብሌክ ይላል። እንደዚህ አድርጋችሁ እንደዚህ ነው የሚመጣው። በጣም ነው የሚያምሩ ቦርሳው ራሱ እና እኔ ትንሽዬ ቦርሳ ነው የመረጥኩት። እኔ ትልቅ ቦርሳ ብዙም አልወድም እና አነስ ያለችን ነው የመረጥኩት። እንግዲህ እንደምትመስል ያት እንዴት እንደምታምር እንዴት እንደምታምር ይዋት በእናታችሁ። ዋው ሶ ኪዩት፣ በጣም ነው የሚያምረው እና እንደዚህ ስትከፍቱት ይሄን የመሰለ ቦርሳ ነው እና በጣም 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 ልዩ ነው። እኔ የመረጥኩትኝ ይሄን የምታዩትን ኬም ስታምፓቱ የሚባለውን ጥቁር ነው እና 9 ኢንች ነው ካልተሳሳትኩ ስሙ። እና በጣም ቆንጆ ቦርሳ ነው። ጣሊያን ውስጥ የሚሰራ ሌክዥሪ ባግ ነው። እና ይህን ቦርሳ ደግሞ ለየት የሚያደርገው ምንድን ነው? ከሌሎች ብራንድ በጣም ኃይለኛ ከሚባሉት ጋር የሚወዳደር ሆኖ ግን በተመጣጣኝ ዋጋ ልታገኙት የምትችሉት አይነት ቦርሳ ነው። እና ለእናንተም ደግሞ የቅነሻ ኮድ አለኝ። የቅነሻ ኮዱን በኋላ ላይ ያስገባላችኋለሁ። መግዛት ከፈለጋችሁ ሊንኩን ዲስክሪፕሽን ባክስ ላይ ያስቀምጥላችኋለሁ። የእነሱንም የሶሻል ሚዲያ አካውንት እንደዛው ዲስክሪፕሽን ባክሱ ላይ ስለማስቀምጥላችሁ ገብታችሁ ቼክ አድርጓቸው። እና ከሌክዥሪ ሌዘር ነው የተሰራው እና በጣም በጣም አሪፍ ነው። ስትነኩት ራሱ በጣም ቆንጆ የሆነ ጥራት ያለው እቃ እንደሆነ ማወቅ ትችላላችሁ። ይሄን ስታንሱ እንደምታዩት ዲቴሎቹ ወርቃማ የሆነ መዝጊያዎቹ እንደዚህ ዲቴል አለው እና እንዲህ ስታወጡት ራሱ በቃ ምን ያህል ሌክዥሪ እንደሆነ በዛው በእንትኑ ጥራቱ ራሱ ተያስታውቃል ማለት ነው። እና ቅልብጭ አለች። ሌላው ደግሞ በጣም የወደድኩት ሳይሆን ሳወጣው እግር አለው። እንደምታዩት መሬት ላይ በምታስቀምጡት ማንኛውም ነገር ላይ በምታስቀምጡት ሰዓት አያችሁ፣ እንዳይበላሽ የራሱ የሆነ እግር አለው እንደዚህ። እና እሱም ራሱ ወርቃማ ነው እና ዲቴሎቹ አንድ አይነት ናቸው እንደዚህ እንደምታዩት፣ መያዣውም ይሄኛውም እንደዛ። እና እነዚህ መክፈቻዎቹ ናቸው። 3 አይነት አለው እንደዚህ። ከፍተን እናያለን ማለት ነው። አያችሁት? በምታዩት መልኩ እንደዚህ ነው የሚከፈተው። ቅርጿ ራሷ ደስ ስትል እና ውስጡን ስከፍቱት እንደዚህ በጣም ጠንካራ ነው። ቆንጆ እቃ እንደሆነ የምታውቁት ራሱ ስትነኩት ያስታውቃል ጥራቱ ማለት ነው። አያችሁ ውስጡ አብሮት የሚመጣ ማንጠልጠል ከፈለጋችሁ ከዚህኛው ሌላ ማለት ነው ማንገቻም አለው። ማንገቻው ራሱ ይኸውላችሁ እንደዚህ ወርቃማ የሆነ እንትን አለው ማለት ነው መያዣ። እና ማንጠልጠል በምትፈልጉ ሰዓት ይሄንን በዚህ መጠቀም ትችላላችሁ። እኔ ግን እንደዚሁ ለመያዝ ነው ያሰብኩትኝ፣ እንደዚህ ነው የምጠቀመው። ግን ስትፈልጉ ይሄንን መጠቀም ትችላላችሁ ማለት ነው። አብሮት ይመጣል። በደንብ አድርጎ ነው በደንብ ውስጡ እንዳይበላሽ አድርጎ እንትን ብለ አሽጎት የሚመጣውና ዋው። እና ውስጡን ስትከፍቱት ደግሞ እንደምታዩት ሰፋ ያለ ነው። ትንሽ ትመስላለች ግን ሰፊ ነች። ብዙ ነገር ይይዛል እዚህ ውስጥ እና በነገራችን ላይ አንድ ኪስ አለው ውስጡ። በደንብ አይታይም፣ ይታያላል። እዚች ውስጥ አንድ ኪስ አለው እንደዚህ ትንሽ እየጠበብ ያለች መታወቂያ ምናምን ማስቀመጫ ኪስ አለቻት። ጠባብ ነች ግን አለው። ከዛ በተረፈ ግን እንደምታዩት ውስጡ ብራውን ነገር ነው እና በጣም ነው የሚያምረው።
ይሄን የቱ ጋር ነው የምናደርገው? እስቲ ቼክ ላድርግና አይ ቲንክ እዚሁ ላይ ነው መሰለኝ የምናደርገው። እና ማንገቻውን እንደዚህ አድርገን እዚህ ላይ ነው የምናስገባው። ሌላ ቦታ ስለሌለው እርግጠኛ ነኝ እዚህ ጋር ነው የምናስገባው። ቆይ ላስገባውና አያችሁት? እና በዛ ላይ ደግሞ ማሳጠር ማስረዘምን ትችላላችሁ። በምትፈልጉ ሰዓት በእንደዚህ መልኩ ማድረግ ትችላላችሁ ማለት ነው። እና በጣም ያምራል። ራሱ እንትኑ ራሱ ይኸውላችሁ፣ ማሳጠሪያም ማጥበብ ትችላላችሁ። እንደዚህ ቀዳዳ አለው። ስትፈልጉ በረጅሙ በስትፈልጉ በአጭሩ መያዝ ትችላላችሁ። ልክ እንደዚህ በጣም ነው የሚያምረው። ልዩ ነው በጣም። እና እንደዚህ አድርጋችሁ በዚህ መልኩ ዝንጥ ማለት ትችላላችሁ። ገብታችሁ ቼክ አድርጓቸው። ዌብሳይታቸውን ከታች ሊንኩን ዲስክሪፕሽን ባክስ ላይ ያስቀምጥላችኋለሁ። እና ደግሞ የቅነሻ ኮድ አለኝ። የቅነሻ ኮዱ ቲቢ ቲያስ ፋሚሊ 30 ብላችሁ ካስገባችሁ የ30 ብር ቅናሽ ታገኛላችሁ ማለት ነው። ገብታችሁ ቼክ አድርጓቸው እና በጣም በጣም ምርጥ ቦርሳ ነው። እኔ በጣም ነው የወደድኩት። እናንተም እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። በየጊዜው የተለያየ ቦርሳዎች ስለንትን ስለሚሉ ስለሚወጡ ገብታችሁ ቼክ ብታረጉት የተሻለው ቦርሳ ከዚህ የተለየውን ፈለጋችሁ መርጣችሁ የፈለጋችሁትን ዲዛይን ማግኘት ትችላላችሁ። እና ይህንን ይመስላል እንግዲህ። እኔ በጣም ነው የወደድኩትኝ። እስቲ ውስጡ ከትቼ ምንም ነገር አላየሁትም። ምን ያህል እቃ ይከታል የሚለውን ደግሞ አብረን እናያለን ማለት ነው። ስለዚህ ውስጡ ምን ምን ይዛል፣ እንደምታዩት ትንሽ ነው የምትመስለው፣ ግን ውስጡ ምን ምን ይዛል የሚለው ከትቼ አብረን እናያለን። ስለዚህ አሁን ለምሳሌ መጀመሪያ እነዚህ ይሄ የሌላ ቦርሳ የምጠቀምበት ነው። ውስጡ ሎሽን፣ ሜካፕ፣ ሊፕስቲክ፣ ቻፕስቲክ ማንኛውንም የምፈልጋቸውን ነገሮች በቅርብ ማግኘት የምፈልጋቸውን ነገሮች ከትቼበታለሁ። ስለዚህ እሱን ከታለው መጀመሪያ የሚያስፈልገንን ነገር ቦርሳችን ሁሉ የሚያዝ አለብን እንደምታዩት እዚህ ውስጥ ከትቻለሁ። ቀጥሎ ዋናው ደግሞ የማይረሳ ስልካችን ነው። ስለዚህ ስልኬን ከታለሁኝ። ምንም ያለው አይመስልም ራሱ ገና ማለት ነው። እንደምታዩት ስልኬን ከትቻለሁኝ፣ ይታያል። ሌላው ደግሞ ቁልፍ ነው፣ የመኪና ቁልፍ። ስለዚህ የመኪና ቁልፌንም ከታለሁኝ። ይሄ ደግሞ ያው ከካሜራ እንደምታውቁት ስለመቀርጽ ማይክ ነው። እሱን በዚህ እንደዚህ ከትቼ እሱንም ከታለሁኝ። እንደምታዩት ሁሉንም ነገር የምፈልጋቸውን ነገሮች ከትቼ እስቲል በቂ ቦታ አለኝ ማለት ነው። እና ክሬዲት ካርዳችሁን የምትጠቀሟቸው ነገሮች ደግሞ እንደዚህ ኪስ ውስጥ መክተት ትችላላችሁ። በጣም ብዙ ቦታ አለው እና እንደዚህ አድርገን ከተን መያዝ እንችላለን ማለት ነው። ምንም ያህል አይከብድም ራሱ። በጣም የሚገርማችሁ ምንም የገባበት ራሱ አይመስልም። ዲዛይኑ ራሱ ምንም አይነት ነገር የገባበት አይመስልም እና በጣም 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 ደስ የሚል ነው። ስለዚህ እንደዚህ አድርገን አያችኋት። ልክ እንደዚህ የምትፈልጓትን ነገሮች ማንኛውም የምትጠቀሟቸውን ነገሮች ይዛችሁ ዝንጥ ብላችሁ መሄድ ነው ማለት ነው። ይኸውላችሁ እኔ በጣም ነው የወደድኩትኝ ትንሽነቷን። በተለይ ትልቅ ቦርሳ የምትፈልጉ ከሆነ ትልቅም አላቸው። እኔ የመረጥኳት እችኛዋ ነች፣ 9 ኢንች ነው። ስለዚህ እናንተ ደግሞ ከዚህ ተለቅ ያለ የምትፈልጉ ከሆነ ማንኛውም ሳይዝ አላቸው፣ ገብታችሁ ቼክ አድርጉት። እንግዲህ ይህን ይመስላል። አስተያየታችሁን ደግሞ ኮመንት ላይ ጻፉልኝ። እንዳልኳችሁ ዲስክሪፕሽን ባክሱ ላይ ገብታችሁ ቼክ አድርጉት። ሁሉንም ኢንፎርሜሽን ከታች አስቀምጥላችኋለሁ። ቅነሻ ኮዱ ቲቢ ኪያስ ፋሚሊ 30 ብላችሁ ብታስገቡ 30 ብር ቅናሽ ታገኛላችሁ ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። ቲንክ ፎር ዋችንግ ባይ።